ውዳሴ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ ኩሉ ሰራዊተ ሰማያት ይብሉ ብጽዕት አንቲ ሰማይ ዳግሚድ በምድር ሆተ ምስራቅ ማርያም ድንግል ከብካብ ንጹህ ወመራ ቅዱስ ነጸረ አብ ምሰማይ ወረከበ ዘከማኪ ፈኖ ዋህዶ ወተሰባ ምኘኪ ሰአል ይለነ ቅድስት ኩሉ ትውልድ ያስተበጽኡኪ ለኪ ባትትኪ ኦ እግዝእትነ ወላዲተ አምላክ ተነበዩ ላሌኪ አብያት ወመንከራት ኦ ሀገረ እግዚአብሔር ስመኮንኪ አንቲ ማይደረ ለፍስዋን ኩሎሙ ነገሥተ ምድር ያውሩ በብራንኪ ዋይዛብኒ መጸዳለኪ ኦ ማርያም ኩሉ ትውልድ ያስተበጽኡኪ ወይሰግሉ ለዘተወልደ ምኘኪ ወያብዮ ሰአል ይለነ ቅድስት አንቲ ዘበአማን ደመናን ታስተራይኪ ለነ ማየ ዝናብ ትምህርተ ዋህዱ ረሰይኪ አብ መንፈስ ቅዱስ አደረ ላይሌኪ ዋይለ ልዑል ጸልለኪ ኦ ማርያም አማን ውለኪ ቃለ ወልዳብ ዘይነብር ላለም መጸዋ ዳነነ ማጥያት አብዩ ውእቱ ክብር ዘተው በለከ ኦ ገብርኤል መልአክ ዜናዊ ፍስሐ ገጽ ሰበከ ለነ ልደተ እግዚእ ዘመጽሐቤ ንዋብ ዘርካ ለማርያም ድንግል ዘንበለ ርሳት ወትቤላ ተፈስየ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ለነ ቅድስት ረከብኪ ጸጋ መንፈስ ቅዱስ አደረ ላይሌኪ ወኃይለ ልዑል ጸልለኪ ኦ ማርያም አማን ወለድኪ ቅዱሰ መድኑ ለኩሉ ዓለም መጻዋ ዳነነ ሰአል ይለነ ቅድስት ግብረ ድንግል ይሴብ ልሳንነ ዮም ንወድሳ ለማርያም ወላዲተ አምላክ በእንተ ዘተወልደ እምኔሃ በአገረ ዳዊት እግዚእነ ወመድኃኒነ ኢየሱስ ክርስቶስ ኑ ኩልክሙ አሕዛብ ናስተበጽአ ለማርያም እስመ ኮነ ትመ ድንግል ወጽሙረ ተፈስሒ ኦ ድንግል ንጽሕት እንተ አልባቲ ርኩስ ዘመጽአ ቃልሃ ወተሰብአ እምኔሃ ተፈስሒ ኦ ሙዳይን ታልባቲ ነውር ፍጽምት ዘአልባሳ ተፈስሒ ኦ ገነት ነባቢት ማይድሩ ለክርስቶስ ዘኩን ዳግመ አዳም ብእንተ አዳም ቀዳሚ ብእሲ ተፈስሒ ኦ ጽዋሪቱ ለዋሂድ ለዘይ ተፈልጠ ምጽናዕብሁ ተፈስሒ ኦ ከብካብ ንጹህ ስርጉ በኩሉ ስነ ስባት መጻ ወተሰባ እምኔኪ ተፈስሒ ኦ ጸጳጦስ እንተያዋያ ሳተመለኮት ተፈስሒ ኦ አመት ወም ድንግል ወሰማይ ሰማያዊ እንተ ጾረት በስጋ ዘይጽያ እንድ በኪሩቤል ወበንተዝን ተፈሳው ንዘምር መሰመላየት ቅዱሳን በፍስሐ ወባሴት ወንር በስባት ለእግዚአብሔር በሰማያት ወሰላም በምስ ምረቱ ለሰብ ስመኪያሽ ሰመ ዘሎቱ ክብር ወስባት ሰአል ይለነ ቅድስት የአቢ ክብራ ለማርያም ኩሎሙ ቅዱሳን እስመድሎ ኮን ለቶኮ ቃላ ዘይፈረውጎ መላየት ዋኩትጎ ትጓን በሰማያ ጸሮቱ ማርያም ድንግል በከርሳይ ተተአቢን ኪሩቤል ወተፈደፍር ምስራፌል እስመ ኮነ ታቦተ ለአሃዱ ዘም ቅድስት ስላሴ ዛቲ ኢት ኢየሩሳሌም ሀገሮሙ ለነቢያት ወማይደረ ፍሳውም ለኩሎሙ ቅዱሳን ህዝብ ዘይነብር ውስተ ጽልመት ወጽላለት ወሞት በርሃን አብይ ሰረቀ ላይ ሊሆሙ እግዚአብሔር ዘአር በቅዱሳን ተሰባም ድንግል ለመድኃኒተ ዚአነ ንኦርኡ ዘንተ መንከር ወዘምሮ ዘምሩ በእንተ ምስሌ ዘተከስተ ለነስመ ዘይሴባ ተሰባ ቃል ተደመረ ወዘአልቦጥን ተኮነ ቅድመ ወለዛ አልቦ ሙአይል ኮኖሎቱ ሙአይል ዘይታወቅ ተከሰ ወዘይትርአይ ተርእየ ወልደ እግዚአብሔር ያው ጥዩ ከከነ ስማ ኢየሱስ ክርስቶስ ዘትማለም ወይዎም ወክመ ውእቱ እስከ ለዓለም አሐዱ ህላዌ ሎቱ ንስግ ወንሰብ ወሰአል ይለነ ቅድስት ሕዝቅኤል ነቢይ ኮነ ስማ በእንቲሃ ወብየ ርኢ ኮሆተ በምስራከቱም በአብይ መንክር ማይተም አልቦ ዘቧ ዝነውለ እግዚእ አያላን ቧ ውስቴታ ወፃ ሰአል ይለነ ቅድስት ሆትሰ ድንግል ይእቲን ተወለደት ለነ መድነ ምድረ ወለደት ካሁ ነበረት በድንግልና ከመትካት ብሩክ ውቱ ፍሬ ከርስኪ ኦ ወላዲተ እግዚእ ዘመጻዋ ዳነነ ምድረ ጸላኢ ዘአልቦ ምረት አንቲ ፍጽምት ወቡርት ረከብኪ ሞገሰ በአበ ንጉሰ ሰባት አምላክ ዘበአማን ለኪ ደሉ በይ ወክብርም ኩሎሙ ለነብሩ ድበ ምድር ቃላ መጻ ወተሰባ ምኔኪ ዋንሰሶ ምስለ ሰብ እስመ መሐሪ ውእቱ መፍቀሬ ሰብ አድሃነ ነፍሳቲነ በምጻቱ ቅዱስ ሰአል ይለነ ቅድስት